Nun Taos Melkamul Nikara Dinachinin Nwak Alibin Adara High school tamari iyallech neber niqab yelebesechu yawum band kan dawa kanunna gizion lemastaws betizta wedo hala arqa hirich eletu jumaa neber ke salat buhala sel hijab dawa yaderegu ustas dimtsun kaf adrgo yinagaral betelay seetoch joro indisetut ይወተውቱታል ሴት ልጅ አውራናት ፈጽሞ ፎቶዋ መታየት የለበት ፊት ያልተሸፈነ ምን ሊሸፈን ኒቃብ ግዴታ ነው ሴቶቻችን አላህን ፍሩ ኒቃብ ልበሱ ወላጆችም እንድትለብሱ እያለ ይመክራል እዚያው ያለች ወሰነች ወደ ቤቷ ገባች ለወላጆቿ ነገረች ኒቃብ መልበስ አለብኝ አለች ከብዙ ክርክር በኋላ አሳመነቻቸው ትምህርት ብትጨርስም ውጤት አልመጣላት በግል ኮሌጅ አካውንቲንግ ተማረች ውጤቷ ጥሩ ነበር ስራ ፈለገች ግና በኒቃቧ ምክንያት ተገፋች ተቆጨች ተናደደች እድሜዋ ሲገፋ ይታወቃታል ከአስራ ቤት ወጥቶ 20 ቤት ገብቶ ወደ 30ም ተጠግቷል በዚህ በኩል የሥራ ማጣት ቦዲያ ከትዳር መዘግየት አስጨነቃት ወንዳት ተቀርብም ወንዶችም ሊቀርቧት ይፈራሉ የለበሰችው በልጅነት በመሆኑ ቀይ ትሁን ጥቁር ቆንጆ ትሁን መልከ ጥፉ በአካል አያውቋት ብቻ በሩቅ ይሸሽዋታል አንድም ኢማኗን ንቀው አሊያም ታጠብቃለች አክራሪ ናት ብለው በመፍራት ሁለት ፈተና በአንድ ጊዜ ወጥሮ ያዛት የለፋችበት ትምህርት ቤት ቆጫት የምትመኘው ትዳር ራቃት ብዙ ጓደኞቿ ሥራ አገኙ በእድሜ ታናናሾቿ ተራ በተራ አገቡ ሂጃብን ለሰሙ ብቻ ጣል የሚያደርጉት ጥሩ ትዳር ያዙ አላህ እሱን ለማይፈሩት ነው እንዴ የሚያድለው አለች ጥሮች ሲጎዱ መጥፎች ሲጠቀሙ አየች ታዘበች አሰበች ኢማኗ እየደከመ መጣ በራስ መተማመኗ ቀነሰ ሌሎች የሚያወሩላት ወሬ ሸረሸራት ከራስዋ ጋር ታገለች ኡስታዞችንና ዑለማዎችን ጠየቀች ልጅ ሆኜ ስለ ዲን ብዙም ሳላውቅ ነበር በችኮላ የለበስኩት አሁን ማውለቅ እችላለሁ አለች አውልቂ የሚላት ጠፋ ወደ ራስዋ ተመለሰች ከሁለት ያጣች እንደሆነች ታወቃት ኒቃብ ከሰራም ከትዳርም እየከለከላት እንደሆነ ሸይጣን ሹከላት ደስ ይያላት ባለመልበሷ ምክንያት ምንም አጅር እንደማታገኝም ነገራት ወረደች ተጠራጠረች ግራ ተጋባች በጥርጣሬ ውስጥ ከመዋለል ለምን አላወልቀውም አለች ከብዙ ትግል በኋላ አወለቀች የመጀመሪያ ሰሞን እርቃኗን የሆነች ያህል ተሰማት ግና አንዴ አድርጌዋለሁ ብላ ራስዋን አበረታታች ያየዋትና የሚያውቋት ደነገጡ እሷናት ወይስ ሌላ አሉ እሷነቷን ሲያረጋግጡ ብዙ አወሩ ተሳለቁ ወሬያቸው ይበልጥ ባሰባት እልህ ተጋባች በዚያው ሄደች ወደ ቀድሞ ቦታዋ አልተመለሰችም
እሷ የድሮ ኒቃቧን ረሳች። እነርሱም አውርተው ሲደክሙ ዘነጓት። ኒቃብ የለበስሽ እህቴ ሆይ፣ ስለ ተነገረሽ ሳይሆን አውቀሽና አምነሽበት በዝርዝር አጥነተሽና አገናዝበሽ ልበሽ። ኒቃብ ስትለብሺ ዒባዳ መሆኑን አስቢ። ንያሽ ቀጥ ያለና የተስተካከለ ይሁን። በአንድ ልብ ኑሪ። ሁለት ሐሳብ መሆን ላውልቅ አላውልቅ ምንዳ የለው። ጊዜው ቢረዝምም ቀኑ ቢቆይም አላህ መልካም ባሮቹን ጥሎ አይጥልም። በአላህ መመካትሽ እንደ ወፍ ይሁን። ባዶ ሆድዋን ወጥታ ሆድዋን ሞልታ ትገባለች። በአላህ አመኛለሁ በይና ቀጥ በይ። ጥሩ መጨረሻ አላህን ለሚፈሩና ለጥንቁቆች ነው። አንድ ኒቃብ ያደረገች ሴት ሱፐርማርኬት ገብታ የምትፈልገውን ዕቃ ከሰበሰበች በኋላ ሂሳብ ለማሰራት ዕቃዋን ይዛ ካሸሪዋ ጋር ትመጣለች። ካሸሪዋ አረብ ናት። ነገር ግን ሙሉ ሰውነቷን በሚያሳይ መልኩ ብጣሽ ጨርቅ ለብሳለች። ከዚያም ይህች ካሸሪ በንቀትና በማሾፍ ኒቃብ ያደረገችውን ልጅ ትመለከት ጀምር። ነገር ግን ይህች በኢማን የተሞላች በሐያ የተዋበች ልጅ ምንም አልወጣትም። ሁሉንም በዝምታ አለፈች። የእሷ ዝም ማለት ምንም እንኳን ካሸሪዋን ቢያበሳጫትም በቁጣ ሂሳቧን መስራት ቀጠለች። ይህ የልጅቷ ዝምታ ያናደዳት ካሸሪ ሂሳቧን ትታ ቀና አለችና እንዲህ አለቻት፣ ሀገራችን ላይ ይህ ኒቃብ የምታደርጉ ሴቶች ብዙ ችግር እየፈጠራችሁ ነው። ይሄ ሃይማኖት ማስፋፊያ ቦታ አይደለም። ሃይማኖትሽን ማስፋፋት ከፈለግሽ እዛው እንደለመድሽ ሀገርሽ ሂጅና አስፋፊ። እኛ ከሀገራችን እዚህ የመጣ ነው ለስራ ነው እንጂ ለሃይማኖት አይደለም። ይህኔ ልጅቷ ወይም ኒቃብ ያደረገችዋ ሰብር አጣች። የያዘችውንም ዕቃ አስቀመጠች። በንዴት ተሞልታ ከፊቷ ላይ ኒቃቧን ገለጠች። እኔ እናቴም አባቴም ቅድመ አያቶቼም ፈረንሳውያን ነን። ፈረንሳይ ሀገሬ ነው። ይህ የምታዩ ኒቃብ ሃይማኖቴ ነው። ይህ የቆምሽበትም ደግሞ ሀገሬ ነው። አንቺና ምስሎችሽ ዲናችሁን ሽጣችሁ እኔም ሀገሬ ላይ ሆኜ ገዛሁት ብላ ታሪክ የማይረሳውን ቃላት ተናግራ ወጣች። አላህ በመልካም ነገር ላይ ጽናት ይስጠን። አይዞሽ እህቴ፣ አይዞሽ ጠንከር በይ። አላህ በሰማነው የምንጠቀም ያርገን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ ወአኺሩ ደዕዋና أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.